የዓለም እርሻና ምግብ ድርጅት እንደ አውሮፓውያኑ የዘመን ቀመር በ2020 ያወጣው መረጃ እንደሚያሳየው በአለም ላይ በውሃ ግብርና ወደ 23 ሚሊዮን ቶን ምርት የተሰበሰበ ሲሆን በገንዘብ ሲሰላ 282 ቢሊዮን የአሜሪካን ዶላር ይደርሳል ማለት ነው በኢትዮጵያም ምግብን በጓሮ በማምረት የምግብ ሉዋላዊነትን ለማረጋገጥ እስከ 2018 ዓ ም የሚቆይ የሌማት ቱርፋት መርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድ ማስጀምራቸው ይታወቃል በሌማት ቱርፋት መርሃ ግብር ግብርና ስሮች መካከል የውሃ ግብርና በተለይም የአሳ ምርት ቀዳሚውን ስፍራ ይይዛል በግብርና ሚኒስቴር የአሳ ሀብት ልማት ዴስክ መሪ ዶክተር ፋሲል ዳዊት አኳኳልቸር በተለምዶ ከአሳ ጋር ይያዝ እንጂ ክሩስቲሻን ሞላስክ አልጌ የባህር ውስጥ ተክሎች ና የጀርባ ጥንት የሌላቸው ጥቃቅን እንስሳትን የሚያካትት መሆኑን ያብራራሉ ኢትዮጵያ አሁን ባለው ነባራዊ ሁኔታ ቅዳሴ ግድብና ሌሎች በቅርብ የተገነቡ ግድቦችን ሳይጨምር በአመት 94ሺ ቶን አሳ ማምረት የሚያስችል ምች ሁኔታ መኖሩንም ገልጿል የውሃ ግብርና ውስን ሀብትና ገንዘብ በማንኛውም ውሃ ስነ ምህዳር ማምረት የሚቻል ቢሆንም ከአሳ ምርት ውጭ ትኩረት ተሰጥቶት አልተሰራበትም ብለዋል በተለይም አልጌ በቀላሉ የሚመረት ለምግብነት የሚውል ከፍተኛ ይዘት ያለው ና ለመድኃኒትነትም የሚያገለግል ቢሆንም እምብዛም አልተሰራበትም ነው ያሉት በሌማ ትሩፋት መርሃ ግብር የውሃ ግብርናን በተለይ አሳና አልጌን በስፋት በማምረት የስራ እድል ለመፍጠር የምግብ ዋስትና ለማረጋገጥና ገቢ ለማመንጨት በመንግስት በኩል በልዩ ትኩረት እየተሰራ መሆኑንም ዶክተር ፋሲል ገልጸዋል በኢትዮጵያ ለሁሉም ስነ ምህዳር ተስማ ማሚ የሆኑ የአሳ ዝርያዎች እንዳሉም ገልጸው እንደ ሀገር በአንድ ሚሊየን ስኩር ሜትር ቦታ ላይ አሳ ማምረት ይቻላልም ብለዋል አምራቾችና የግል ባለ ሀብቶችን ጭምር በማሳተፍ በቀጣዮቹ ሶስት አመታት በየአመቱ 2140 ቶን አሳ ለማምረት እቅድ ጠቁመዋል የውሃ ግብርና እንደ ዶሮ አትክልትና ፍራፍሬ ያሉ ምርቶችን ጎን ለጎንል ማምረት የሚያስችል ቀላልና ከፍተኛ ጥቅም የሚያስገኝ መሆኑንም አስረድተዋል ቲላፒያ በተለምዶ ቆሮሶ ብለን የምንጠራው የአሳ ዝርያ አለ ካትፊሽ ወይም አምባዛ ብለን የምንጠራው አለ ካርፕ አለ እነዚህ ሶስቱ ዝርያዎች ላሉን የአግሮ ኢኮሎጂ ቦታዎች ለሁሉም ተስማሚ የሚሆኑ ናቸው ካለን መሬት ኢትዮጵያ ብለን ከምንጠራት ካርታ ውስጥ ወደ አንድ ሚሊዮን አካባቢ ሜትር ስኩዌር የሚሆን መሬት ላሳ ግብርና እጅግ ተስማሚ ነው የአሳ ግብርናን በጓሮ ደረጃ ጀምሮ በከፍተኛ ኢንቨስትመንት ደረጃ ማከናወን ይቻላል ከዚሁ ጋር ውሃው ያለበት አካባቢ ሁሉ እነዚህን የውሃ ተክሎች ወይም አልጌዎችን አብሮ ማልማትን ማቀናጀትን ከሌሎች የላይፕስቶክ እርባታዎች ጋር ለምሳሌ ከዶሮ ጋር ከጓሮ አትክልት ጋር በማቀናጀት ጥቅሙን ማባዛት ይቻላል አሳ የተሰጠውን ምግብ ወደ ሰውነት የመቀየር ተፈጥሯዊ ችሎታ እንደ ዶሮ በግና ፍየል ከመሳሰሉት እንስሳት የተሻለ መሆኑንም አክለዋል ከዚህም በተጨማሪ ከተመረተ በኋላ ለምግብነት የሚውለው ከተረፈ ምርቱ ሲለይ እስከ ሰባ በመቶ የሚደርስ ሲሆን ላብነት የዶሮ አርባ ስምንት በመቶ አሳማ በግና ፍየል ደግሞ ከሰላሳ በመቶ አይበልጥም ብለዋል ኤፍሲር የሚባል የሰጠኸው ምግብ ወደ ሰውነት የሚቀየርበት ሬሽዮ አለ ኢንዴክስ አለ በዚህ ኢንዴክስ መሰረት ለማሳየነት ብገልጽልን ዶሮን ለማርባት ኤፍሲያሯ ሁለት ነው በአማካኝ የከብቶችን ያየህ እንደሆነ ከስድስት እስከ አስር ነው በግና ፍየልን ብታይ አራት እስከ ስድስት ድረስ ነው ከፍተኛ ኤፍሲያር ነው ያለ አሳጋግን ብትመጣ አንድ ነው ኤፍሲያር ያ ማለት ምንድን ነው ትንሽ ምግብ ሰጥተኸው ወደ ሰውነት ስጋ የመለወጥ ተፈጥሯዊ ችሎታ አለ ጥቅም ላይ የምታውለውና ኦፋል ወይም ከጥቅም ውጪ የሚሆነውን ፐርሰንቴጅ ካየኸው የአሳ 68 ፐርሰንቱ በቀጥታ ወደ ጥቅም ይውላል ሌሎቹ እንስሳት ላይ ለምሳሌ ዶሮን ያየህ እንደሆነ 48 አካባቢ ነው የአሳማ የበግ ፍየል ደግሞ ካየው 30 ምናምን አካባቢ ነው በኢትዮጵያ በተለይም በአርሶ አደሩ ዘንድ ገቢራዊ የሚደረገው የአሳ መራረት ዘዴ ምንም እንክብካቤ ሳያደርጉ ውሃና አሳን በማገናኘት ብቻ የማምረት ሂደት መሆኑንም ዶክተር ፋሲል አስረድተዋል በሌማቱ ሩፋት መርሃ ግብር የአርሶ አደሩንም ሆነ በዘርፉ የተሰማሩ ባለ በከፊል በመንከባከብ እንዲሁም ሙሉ በሙሉ በመንከባከብ ሂደት የማምረት ስልት እንዲከተሉ እየተደረገ መሆኑንም አብራርተዋል ኤክስቴንሲቭ ተብሎ የሚጠራው የማምረት ሂደት ምንም አይነት እንክብካቤ ሳናደርግ ውሃና አሳን አገናኝቶ በራሱ መንገድ የሚመረት ምርት ሂደት ሲሆን ሴሚ ኢንቴንሲቭ ብለን የምንጠራው ደግሞ መጠነኛ እንክብካቤ መጠነኛ አመጋገብን ያማከለ ይሆናል ሌላኛው ዘመናዊ የሆነው ኢንቴንሲቭ ፋርሚንግ ብለን የምንጠራው ነው ስለዚህ ከነዚህ ሶስት ሌቭሎች ወይም ኢንቴንሲቲዎች ውስጥ በሀገራችን በአብዛኛው በገብሬ ደረጃ የሚደረገው የማምረት ሂደት ኤክስቴንሲቭ ብለን የምንጠራው ነው አሁን መንግስት በሰጠው ከፍተኛ ትኩረት በቅርብ ጊዜ የአሳ ሀብቱም በሌማ ትሩፋቱ እንዲታቀፍ ተደርጓል ስለዚህ አሁን የሚኖረን ፕላን የዚህ ሽግግር ነው የሚሆነው በአብዛኛው ኤክስቴንሲቭ የነበረውን የማምረት ሂደት ሴም ኢንቴንሲቭ ከዛም ከፍ ብሎ ወደ ኢንቴንሲቭ የመቀየር ሂደት ላይ የውሃ ግብርናን በተለይም የአሳ ምርትን ለማሳደግ በሲዳማ ክልል አሳን ለውጭ ገበያ በማቅረብ በአመት እስከ 20 ሚሊዮን ዶላር ማስገኘት የሚያስችል ኢንቨስትመንት በግሉ ባላብቶች ይጀመራለን ብለዋል በመሆኑም ባላብቶቹ ለውሃ ግብርና ያለውን ምቹ ስለ ና የአሳን ዝርያ በመጠቀም ገቢያቸውን ማሳደግ ና ኢኮኖሚን መደገፍ የሚቻልበትን እድል እንዲጠቀሙም ጥሪ ቀርቧል